ቲንክ ታንክ ቲንክ ታንክ ቲንክ ታንክ ጥሩ ጥያቄ ነው። ሴንተር ፎር ዴቨሎፕመንታል ስተዲስ ወይም የልማታዊ ጥናቶች ማዕከል በአስተሳሰብ ሳይንሳዊ፣ በአመለካከት ልማታዊ ዲሞክራሲያዊ የሆኑና የጾታን የቦታን ስብጥር ማዕከል ያደረገ ብቃትን መሰረት ያደረገ ጥልቀትና ምጥቀት ያላቸውን ዘመን ተሻጋሪ የጥናት የምርምር የመልከታና የትንተና ስራዎችን በመስራት ህዝቡን በማስተማር በማንቃት በማደራጀት ሆኑም እጅግ የተመረጡ ጥናቶችን የሚያካሂድ እንደማለት ነው። ሀሳብ ማመንጫ ቲንክ ታንክ ቲንክ ታንክ ቲንክ ታንክ ቲንክ ታንክ ቲንክ ቲንክ ታንክ ቲንክ ታንክ ቲንክ ታንክ። ከዚህ አንጻር ወደ ክቡር ጠቅላይ ሚኒስትር አቶ መለስ ስንመጣ አቶ መለስን ባጭሩ ለመግለጽ አቶ መለስ የ2000 ዘመን የሄደችውን ኢትዮጵያ እንደገና የፈጠሩ በዚህ ብቻ ሳይወሰኑ በ21ኛው ክፍለ ዘመን በዓለም አቀፍ ደረጃ ባሉት ተጽዕኖ እንትን አስተሳሰቦች ላይ ተጽዕኖ በመፍጠር የተዛቡ አስተሳሰቦችንም ማስተካከል የቻሉ የረቀቀና ምጡቅ የሆነ ዓለም አቀፍ ስብዕናን የተላበሱ የፖለቲካ መሪ፣ ተመራማሪ፣ ተንታኝና አሳቢ ወይም ቲንከር ናቸው። ከዚህ አንጻር ስንመለከተው አቶ መለስ በዚህ ስብዕናቸው ምናልባት አንዳንዶቹ እውቅ የዓለም ፈላስፎች ወይም ደግሞ ቲንከሮች ወይም አሳቢዎች የሚባሉ እውቅ የዓለም ፈላስፎች ወይም ደግሞ ቲንከሮች ወይም አሳቢዎች የሚባሉ እውቅ የዓለም ፈላስፎች ወይም ደግሞ ቲንከሮች ወይም አሳቢዎች የሚባሉት ልዕልናቸው፣ ምጡቅነታቸው በአንድ ነገር ሊሆን ይችላል፣ ወይም በስነ ኢኮኖሚ ሊሆን ይችላል፣ በስነ መንግስት ሊሆን ይችላል፣ ወይም በስነ ህግ ሊሆን ይችላል። አቶ መለስን የወሰድን እንደሆነ ግን በሁሉም እጅግ የላቀና የመጠቀ ስብዕና ያላቸው ሰው ናቸው። የስነ ህግ ሰው ናቸው፣ የስነ መንግስት፣ የስነ ኢኮኖሚ በሁሉም። ከዚህ አንጻር ስናያቸው ደግሞ አቶ መለስ ዓለም ካፈራቻቸው ምጡቅ አሳቢዎች ወይም ፕሮሚነንት ቲንከርስ የሚባሉት አንዱ ናቸው። ደግሞ ዓለም ካፈራቻቸው እጅግ የረቀቁ የፖለቲካ መሪዎች ደግሞ አንዱ ናቸው። በዚህም ለኢትዮጵያና ለአፍሪካ አንድ ራሱን የቻለ ልማታዊ ዲሞክራሲያዊ ፖለቲካል ኢኮኖሚ የፈጠሩ እነዚህን ኢትዮጵያን ከማሳደግ አልፎ አፍሪካን በዚህ ጎዳና እንዲሄድ ያደረጉ በአጠቃላይ ወደ አንድ ስናመጣቸው ሞኒ ሰው ይህን ሁሉ እውቀት የሚኖራቸው ምጡቅ ስብዕና የሚኖራቸው እንደ አንድ ዓለም አቀፍ ክብርና ሞገስ የተጎናጸፈ የብዙ ብዙ ሊቃውንት የበቁና የላቁ ሊቃውንት የተሰባሰቡበት በአካዳሚኩ ዘርፍ ልክ አንድ እውቅ ዓለም አቀፍ ዩኒቨርሲቲ ማለት ናቸው። ንድፈ ሀሳብን ከተግባር ጋር በማያያዝ ከሚሰሩና በዓለም ላይ ለውጥ ከሚያመጡ ደግሞ የታወቁ ተቋማት ደግሞ አንድ ልዩና ምጡቅ የሆነ ዲሞክራሲ በጉሮ ሸባዬ ወይም በድንጋይ መወርወር ወይም ደግሞ በአመፅ በምን ሊከናወን አይችልም። እንግዲህ ኢትዮጵያ በህገ መንግስታዊ ስርዓት የምትመራ ሀገር ናት። ዲሞክራሲ በጉሮ ሸባዬ ወይም በድንጋይ መወርወር ወይም ደግሞ በአመፅ በምን ሊከናወን አይችልም። በህገ መንግስቱ መሰረት የተቋቋሙ ልዩ ልዩ ተቋማት አሏት። ኢትዮጵያ በትክክል በህግ የበላይነት መመራት የቻለች ህገ መንግስታዊ ስርዓት ያላት ሀገር። በህገ መንግስቱ መሰረት የተቋቋሙ ልዩ ልዩ ተቋማት አሏት። ኢትዮጵያ በትክክል በህግ የበላይነት መመራት የቻለች ህገ መንግስታዊ ስርዓት ያላት ሀገር። በህገ መንግስቱ መሰረት በተቋቋሙ ተቋማት አለመገዛት እንቢተኝን ህገ ወጥነት ይስተናገዱበት የነበረ ወቅት ነው። መሰጣቸው አስተያየቶች ምንድነው? ማንኛውም ነገር ሊከናወን አያውሬነት አይጭካኔ ረስተውት ነገን በኔ የስልጣን ዛር ልክፍታቸው ሰው መሳዮች አውሬ አርጓቸው ገድለው በልተው ላይ ጠረቁ ላያለቅስ ወይ ላይ ስቁ ወይ ላይ ከብሩ ላይ ደህዩ ስንቱን ከሰው ካገር ለዩ ስንቱን አጭደው በደም ነክረው በጭዳነት ጣሉት ሰክረው አቤት ጉዞ የግፍ ሥራ አንገት ቀልተው መዘው ካራ እንደ ጀግና በመፎከር አረከሷት ያችን አገር።